ሰላም ጤና ይስጥልኝ ተመልካቾቼ። ዛሬ ይዤላችሁ የቀረብኩት የጥም ዝዶና ታሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ለዶናቱ የተጠቀምኩትን ግብአቶች በሙሉ የዲስክሪፕሽን ቦክሱ ላይ አስቀምጣላችኋለሁ። ተመሳሳይ የሆኑትንም ቪዲዮዎች ሊንካቸውን እዛው አስቀምጣለሁ። በኩባያ ውስጥ 300 ሚሊ ሊትር ለብ ያለ ወተት አለኝ። እሱ ላይ አንድ ሾርባ ማንኪያ እርሾ አደርግና አዋህዳቸዋለሁ። በማቦካበት እቃ ውስጥ 6 ኩባያ ወይም 720 ግራም የዳቦ ዱቄት አስገባለሁ። እሱ ላይ 1/4 ኩባያ ወይም 60 ግራም ስኳር፣ አንድ ትልቅ ብርቱካን የተጠቀምኩት የሱን ልጣጩን ፈቅፍቄ አስገባለሁ። እናንተ ከፈለጋችሁ በኦሬንጅ ፋንታ ቫኒላ ማስገባት ይቻላል። በጥብጫ አዘጋጀውትን እርሾ አስገባለሁ። 1/4 ኩባያ ወይም 60 ሚሊ ሊትር ዘይትና ሁለቱን እንቁላል አስገባና እሽት አድርጌ አቦካለሁ በማሽኑ። ሊጡን በእጃችንም ቢሆን ማብኳት እንችላለን። ሊጡን በንጹህ ፎጣ ሸፍኜ ለአንድ ሰዓት ያህል ወይም በደንብ ኩፍ እስኪልልኝ ድረስ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ኩፍ ብሏል። ሊጡን ለመዳመጥ እንዲመቸኝ ሁለት ቦታ ቆርጣለሁ። ሊጡን በጠረጴዛ ላይ እንደዚህ ዳምጠን ካስተካከልነው በኋላ ለመጠምዘዝ እንዲመቸን አድርገን ቆራርጠን እናስተካክለዋለን። ቆራርጠን ያዘጋጀናቸውን ሊጦች አንድ ባንድ እየጠቀለለንና ቅርጽ እየሰጠን እናስተካክላቸዋለን። በመንጠመዝዝበት ሰዓት ሊጡን ሳብ ያደረግን ባንድ በኩል እየጠቀለለን ባንድ በኩል ይዘን ማለት ነው። እንደዚህ ከተቀለለነው በኋላ እንደገና ደግሞ አንዱን እጃችንን ለምሳሌ ቀኙን ወደፊት ካደረግን እግራውን ወደ ኋላ ያደረግን ሊጡን እንጠመዘዘዋለን። ከዛ ሁለቱንም ቀና ስናደርገው ከስር እየተጠመዘዘልን ይሄዳል ማለት ነው። እየቀረውን ደግሞ በእጃችን ጠምዘዝ ጠምዘዝ እያደረግን እናስተካክለዋለን። የኔ ሊጡ በጣም ስለረዘመ ከጫፉ ላይ ትንሽ ቆርጣለሁ። ለአይን የሚያምረው ትንሽ አጠር ሲል ነው ዶናቱ።
የቀሩትንም ሊጦች በዚህ መልኩ እየተቀለለንና እየተመዘዘን እናስተካክላቸዋለን። ሊጡን እንደዚህ ተቀለለን ከጨረስን በኋላ ኩፍ እንዲልልን ከመጥበሳችን በፊት ለ15 ደቂቃ ቁጭ እናደርጋለን። በድስት ውስጥ የጋለ ዘይት አለኝ። ዶናቶቹን አንድ ባንድ ያስገባው እጠብሳቸዋለሁ። ዶናቶቹን ከጠበስን በኋላ ከዛ ስናወጣው ፔፐር ታውል ላይ ወይም ደግሞ ጋዜጣ ላይ እናስቀምጣለን እየቀረ ዘይት ካለ እንዲወጣ። ዶናቱ ላይ ዱቄቱን ስኳር እናሰነስበታለን። ይህን ይመስላል ምርጥ የጥምዝ ዶናት አሰራር። አሰራሬን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። እንደናሁን